ሰላም ውድ የአድቫንስ ስቴጅ ቤተሰቦች ዛሬ ቪዲዮ ላይ ማሳያችሁ ስለ አሻም ቴሌ ነው። አሻም ቴሌ ከቴሌ የሚሰጠን አገልግሎታቸውን ስለተጠቀምን የሚሰጠን ስጦታ ነው። በአሻም ቴሌ ውስጥ ያሉን ነጥቦች ሰብስበን ካርድ መሙላት እንችላለን። ከዛ ከፍሲል ፓኬጆች መግዛት እንዲሁም ደግሞ ሞባይል ስልክና ከዛ ቀጥሎ ደግሞ ላፕቶፕም እንዲሁም ታብሌቶችን መቀበል እንችላለን። ይሄን የሚወስነው የምንጠቀመው ካርድ ምን ያህል መጠን ነው፣ ምን ያህል ካርድ እንሞላለን የሚለው ነው። ብዙ ካርድ የምትሞሉ ከሆነ በየጊዜው በጣም ብዙ ካርዶችን የምትሞሉና በጣም ብዙ የምትጠቀሙ ከሆነ ብዙ ነጥቦችን ሰብስባችሁ ሞባይል ስልኮችንና እንዲሁም ታብሌትና ላፕቶፖችን መቀበል ትችላላችሁ ማለት ነው። አሻም ቴሌ ለመመዝገብ መጀመሪያ ወደ መደወያችሁ ትሄዱና ኮከብ 999 መሰላል ትደውላላችሁ። ከዛ በኋላ አሻም ቴሌ የሚላል 4 ቁጥር ፓኬጁ ካበቃ 3 ቁጥር ላይ ሊመጣ ይችላል። ከዛ አንድ ቁጥር አለ ሬጂስትሬሽን የምትለው እኔ ሬጂስተር ስላደረኩ ነው። አንድ ቁጥር ላይ ሬጂስተር የምትለውን ስትነኳት the service number has already registered ካሁን በፊት ስለተመዘገብኩ ነው። ካልተመዘገባችሁ successfully registered የሚል ይመጣላችኋል፣ ትመዘገባላችሁ ማለት ነው። ከዛ ነጥባችሁን ለማየት አሻም ቴሌ ጋር ትገባላችሁ። ከዛ በኋላ ነጥብ ለማየት 4 ቁጥር ነው ቀሪ ፖይንት። ከዛ ዩር አሻም ቴሌ ሜምበር ሌቭል ሎያል ኢዝ ቤዚክ ነው። ከዛ ፖይንት 1738 ፖይንት አለ ይላል። ልክ እንደዚሁ ፖይንት መሰብሰብ ትችላላችሁ። ምን ያህል ፖይንት ብንሰበስብ ምን ያህል ካርድ እንሞላለን የሚለውን ደግሞ ላሳያችሁ። አሁንም አሻም ቴሌ ጋር 4 ቁጥር ትሄዱና ከዛ ፖይንት ሪድሚ የሚል አለ። እኔ እንግሊዘኛ ስለምጠቀም ነው፣ እናንተ አማርኛ መጠቀም ትችላላችሁ ቋንቋ። እዛ ፓኬጅ ሪድሚ መልቲፕል ሪድሚ የሚለው ጋር እናደርጋለን። በፓኬጅም ትችላላችሁ መልቲፕልም። ከዛ ቮይስ 1 ሚኒት ደቂቃ 21 ፖይንት ነው የምታወጡት። እንዲሁም በዳታ ደግሞ 1 ሜጋባይት ዳታ 10 ፖይንት ነው። ኤስኤምኤስ ከሆነ 1 ኤስኤምኤስ 10 ፖይንት ነው። እንዲሁም ደግሞ ኤርታይም በካርድ ደግሞ መሙላት ከፈለጋችሁ ነጥባችሁን 50 ፖይንት ሲኖራችሁ ያን ብር ካርድ መሙላት ትችላላችሁ ማለት ነው። ልክ እንደዚህ ነው፣ ተጠቀሙበት። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ቪዲዮ ከወደዳችሁት ላይክ እንዲሁም ቤተሰብ መሆን ከፈለጋችሁ ሰብስክራይብ አድርጉ። ባይ